በኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር እየጨመረ ይገኛል። ባለፉት 24 ሰዓታት በተደረገ የላብራቶሪ ምርመራም ለመጀመሪያ ጊዜ በርካታ ሰዎች በቫይረሱ መያዛቸው ታውቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሉት ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ናቸው። በዛሬው ዕለት የተያዙ ግለሰቦች ሁሉም ኢትዮጵያውያን ሲሆኑ ሰባቱ ከጅቡቲ ተመልሰው በአፋር ለይቶ ማቆያ ውስጥ የሚገኙ ሲሆኑ ስድስቱ ከሶማሊያ የተመለሱና በሶማሌ ክልል ለይቶ ማቆያ ውስጥ የሚገኙ ናቸው። የተቀሩት አራቱ ከአዲስ አበባ ሲሆኑ ሁለቱ ከዚህ በፊት ከኮቪድ-19 ታማሚ ጋር ግንኙነት የነበራቸው ሲሆኑ ሌሎቹ ያላቸው ግንኙነት እየተጣራ ይገኛል። የሌላ የጉዞ ታሪክ ግን አራቱም የላቸውም። በአጠቃላይ እስካሁን ድረስ እንደ ሀገር የተደረጉት የላብራቶሪ ምርመራዎች 26517 የደረሱ ሲሆን በአሁኑ ሰዓት 63 ሰዎች በሕክምና ላይ የሚገኙ ናቸው። በጽኑ ሕክምና ውስጥ ያሉ ግለሰቦች የሉም። በኢትዮጵያ በየቀኑ በቫይረሱ የሚያዙ ሰዎች ቁጥር ማነስ በርካታ ሰዎች እንዲዘናጉ አድርጓል ያሉት ሚኒስትሯ፣ ከዚህ የከፋ ጉዳት ሳይመጣ ሰዎች አሁንም ራሳቸውን ከቫይረሱ እንዲጠብቁ አሳስበዋል። እስከ ዛሬም ደጋግመን ስንል ብዙ ጊዜ ስንናገር እንደነበረው በየጊዜው የሚገለጹት እነዚህ ትናንሽ ቁጥሮች ትክክለኛውን አሃዝ የሚያሳዩ አይደሉም። ምክንያቱም የምናውቀው የመረመርነውን ብቻ ነው። የመረመርነው ደግሞ በየቀኑ የምንመረምረው እየጨመረ ቢሆንም ለዚች ትልቅ አገር ይህ የምርመራ ቁጥር አሁንም ትንሽ ቁጥር ነው። ስለዚህ መዘናጋታችን፣ በሽታውን መርሳታችን እጅግ አደገኛ ነው። ቁጥሩ ያነሰው በሽታው እኛ ጋር ስላልመጣ ወይም ስለማይመጣ አይደለም። በትላንትና ዕለት በኮሮና በሽታ ያጣናቸው እናት እሳቸውን ብንወስድ በቫይረሱ እንደተያዙ እሳቸውም ሳያውቁ እኛም ሳናውቅ ነው ለሞት የተዳረጉት። በቫይረሱ መያዙን ሳያውቅ የተያዘ ሰው ሊኖር ይችላል። በሽታው እንዳለበት ሳያውቅ የሚሞትም ሰው ሊኖር ይችላል። ስለዚህ ዛሬም ነገም ቁጥሩ ትንሽ በመሆኑ አንዘናጋ። አደጋው እኛን አይነካንም ወይም አልፏልም አንበል። እንደዚህ ብለው ተዘናግተው በሺዎች እና በአስር ሺዎች የሚቆጠሩ ወገኖቻቸውን ያጡ ብዙ ሀገሮች ስላሉ ከነሱ መማር አለብን።